ጉሽ ጠላ ምንድን ነው? Oh my gosh, I don't like ጠላ. ለሳቅ ለጨዋታና ለመማር ከመጡ ወደ ሃዝሚ ስቱዲዮ ገብተው ቀወጥ ቀወጥ ያርጉት። ሰላም እንደናችሁ ባላችሁ በሰላማችሁ ይብዛልኝ። በዚህ ቪዲዮ ዘና ፈታን ላለን ከእናንተ የሚጠበቀው ላይክ እና ሰብስክራይብ ማድረግ ነው። እሺ ተመልካቾቼ እንደናችሁ ሰላም ናችሁ? በዛሬው ለት አሪፍ አሪፍ ቪዲዮዎችን ነው ይዤላችሁ የመጣሁት እና ፈታት ላላችሁ ከእናንተ የሚጠበቀው ላይክ እና ሰብስክራይብ ማድረግ ብቻ ነው። እና በቅርቡ ብዙዎቻችሁ ድምጽ ምናምን አያስፈልግም ምናምን እያላችሁ ነው። ያው ተመልካቾቼ ወይም ደግሞ ቤተሰቦቼ ድምጽ ዩቲዩብ ላይ ግድ ነው ተብሏል። ማለት ዩቲዩብ ድምጽ ከሌለው አይቀበሉም እና ያው ተገደን ነው እኛም ፈልገን አይደለም። ያው ድምጹ ምናምን ለማስተካከል እንሞክራለን እና ምንድነው ፕላኔ ወይም ደግሞ ቅዴ በመጀመሪያውና በመጨረሻው ላይ ቪዲዮዎች ላይ ድምጽ ለማስገባት ሞክራለሁ። ሌላ ላይ ግን ምንም አይነት ድምጽ አላስገባም። አባካቹ ተባበሩን እና እስቲ የዛሬን ቪዲዮ እስቲ ተጋበዙልኝ። የመጀመሪያው ቪዲዮ ዮሐንስ ነው እስቲ እዩት። ሴቶች ስክሮል አፕ አድርጉ። ይሄ ለወንዶች ነው። ይህን ነገር መናገር አለብኝ ብዬ ስላሰብኩ ነው። እና ማለት አንዳንድ ወንዶች አላችሁ ማለት ነው ላይክ ለሌሊት ሰባት ሰዓት ላይ የምደውሉ ናፍቀሽኛል። ለሌሊት ሰባት ሰዓት እኮ እኔ ተኝቻለሁ። ምን ማለት ነው ደውለህ ናፍቀሽኛል ማለት? ደግሞ ሳል የሚገርመኝ በሌላ ስልክ የምደውሉት ነገር ስልክህን ብሎክ አድርጌው ነው አይደል? ለምን በሌላ ስልክ የምደውልህ? በቃ ስለማልፈልግ ነው አይደል? የታወቀ ነገር ጭቅጭቅ የምቀናፍቀሽኛል ምናምን እያልክ በአጠቃላይ ማለት ባቱ ነው የሚያስቸግርሽ። እስካሁን ለምን ዝም ብለሽ ለምን አልነገርሽኝም? በስልክ ለምን የምታወሪው? ለኔ አልነግሪኝም? በስመ አብ ወልድ፣ ከየት ነው የመጣኸው? የሚያስቸግርሽ ወይ? አይደለም ዝም ብዬ ለቲክቶክ ቪዲዮ እየሰራው ነበር። አይ ተረገመ የዝናሽ ልጅ ነው አይደል? አውቄዋለሁ አውቄው፣ እኔ እኮ አውቄዋለሁ። እሱ ነው አይደል? ማማ ባሱ እንደሱ ማይፎን ማያውቅም እንዳጣላ ይሄን እንደዚህ ብለህ ደግሞ አትከራከሪለት። እንዴት እንደሚያይሽ አውቃለሁ እኔ። አይቶኝ አይደል እ ይኸውልህ አባ ይኸውልህ፣ ማንንም አይደለም ዝም ብዬ ቲክቶክ ቪዲዮ እየሰራው ነው፣ ሌላ ነገር አይደለም። ስሙን ብቻ ንገሪኝ፣ እኔ ሄጄ አገኘዋለሁ። ማነው ንገሪኝ። ኧረ አባ እኔ ጭራሽ የሚያስቸግረኝም ወንድም የለም። ጭራሽ አስቸግረኝ የሚያውቅም ሰው የለም። ማንም ለልጅም ደውሎልኝ የማያውቅም፣ ቀንም ደውሎልኝ የማያውቅም። ዝም ብዬ ቲክቶክ ቪዲዮ እንደዚህ ስለሚሰሩ በስራ ብዬ ነው። ተፈጥሮ ነው በቃ። በይ በቃ እኔም በዛ መንገድ ልቀኝ ሰው የለም። እሺ ተመልካቾች፣ ይሄ ቪዲዮ የተገኘው ኢትዮቲዩብ ከሚል ኢትዮ ባቢ ከሚል ቲክቶክ አካውንት ነው የተገኘው። እስቲ እንስማ። እንበይተ ቋፋ ነኒሃ አነየ አነመ አነ አጎስ አታልል ሙኒዮም አሪፍ የወሎ ጭፈራ ሊያሳየን ነው። እስቲ ፈታ ብሉበት ተመልካቾቼ። ይሄን ቪዲዮ ከማስጀመሪ በፊት ስንቶቻችሁ ናችሁ እስቲ ላይክ ያደርጋችሁት? አረ ላይክ አድርጉ ባካችሁን። አዳዲስ ደግሞ ሰዎች ካላችሁ ሰብስክራይብ ማድረጋችሁን እንዳትረሱ። እና ወደ ቪዲዮ እንሂድ። መ
መጥቻለሁ ወንድም አለ ምንም አልተሳካልኝ ምን ነው ጓድ ተምትም አሁን እኔ አማማት ነው ወንድም አለ እንዴ አሁን ያልከው እንድገመው ጓድ ተምትም አሁን እኔ አማማት ነው ወይ ዝም ብለህ አዳምጡ አሁን እኔ አማማት ነው ወይ ቹቹቹ ያለቁት አንድ ቀን ሳላይ ና ቁጭ ያልሰሙን ለምስሏል ሲጋራ ታጨሳላ አራ እኔ ሲጋራ አላጨስም እህ ተመስገን እኔ ደሞ ሰው ማመን አንተን ዊድ ምናም ነው ማጨስ ሲጋራ ማወፍ ጭራሽ ውጪው ለምትመጣልኝ ያጨስክ ነው ውጪ ሙሉ ማለመቃም ነው ማጨስ ከሆነ እዚህ አንዱ ለደቂቃን ያንተ ያለ እና ባለፈው ለጫማ ብዬ ሰጠውን ብር በጫት ነው ያጨረስከው አሱንማ ከጀለሶች ጋር ተጣጣንበታ እንዴ ፓርቲ ምናም ነው ተንፈታ ነው ያለው እናት ያው እንግዲህ እኔም እዚህ ፈታ ላርጋ አይሻል ባንዲ እሺ ተመልካቾቼ ይሄ ቪዲዮ ወርቃቃው ከሚል ቲክቶክ አካውንት ላይ ነው የተገኘው እና ተመልካቾቼ ወደ ቪዲዮ ከመሄዳችን በፊት ሰብስክራይብ አድርጉዋሉ አረ ላይክ ዩኒቨርሲቲ ፕሮፌሰር አርጉ ባካችሁ የሚከተለው ድንቅ ጥናት ተገኝ ጥናቱ የእንግሊዘኛ ፊደሎችን ከመጀመሪያው እስከ መጨረሻው በቅደም ተከተል አስቀመጠ ከዛም የነዚህን ፊደላት አሃዛዊ ቅደም ተከተልም በዛው አስቀመጠ በመቀጠልም ለእያንዳንዱ ፊደላት በቅደም ተከተል ቁጥር ሰጣቸው ለምሳሌ A1 B2 እያለ እስከ Z ድረስ አስቀመጠ በመቀጠልም የቃላት ደረጃን መመዘን ተያያዘ ሃርድ ወርክ ጠንክሮ መስራት 98% ሆነ ኖሌጅ እውቀት ደግሞ 96% ሆነ በመቀጠልም ላፍ ፍቅር ደግሞ 54% ሆነ በመቀጠልም ከላይ የጠቀስናቸው ቃላቶች አንዳቸው 100% ሊሰጡ እንደማይችሉ አስቀመጠ። ታዲያ 100% ሊሰጠን የሚችለው ቃል ምን ይሆን? ብር ይሆን? አለና ማኒ ሚሊዮን ሲደምረው 72% ሆነ። ምናልባት አመራርነት ይሁን? አለና ሊደርሺፕ የሚሊዮን ሲደምረው 97% ሆነ። አሁንም አይደለም። ለሁሉም ነገር መፍትሄ ያለው አመለካከታችን ነው አለና አመለካከት የሚሊዮን ቃል ሞከረ። አቲቲዩድ አሁን ግን 100% ሆነለት። ስለዚህ 100% ለውጥ ሊያመጣ የሚችለው አመለካከታችን 100% ለውጥ የሚያመጣው የሚችለው አመለካከታችን ነው ይላል ተመልካች እንግዲህ ተመልካቾች እንዴት ነው በዚህ ሐሳብ ተስማማላችሁ አመለካከታችንን ከለወጥን ምንም ነገር ማድረግ እንቻለን በያስባለው እኔ ይሄ ልጅ ይመቸው አሪፍ ቪዲዮ ነው በጣም ደስ ይላል ላይክ ያላረጋችሁ ሰዎች እባካችሁ ላይክ አድርጉ ጉሽጣላ ምንድነው ኦ ማይ ጋሽ አይ ዶንት ላይክ ጣላ ጣላ ማለት you know when you drink tala the dust particles under the tala will come to your mouth and you say to avoid them lazy habesha my brain every addis amat tlanalle lazy habesha betam arif arif tiktokochin izol izal mitmetaw betam desmet tiktoker net በጣም ደሞ በነገራችን ላይ አዲስ ነች ወደ 40000 ፎሎወር ነው ያላት ቲክቶክ ላይ እስቲ ዛሬ ደሞ ምን ትልናለች ካናደረሰን ለአዲስ አመት ኢናመት ደሞ ምን አርጊ ልትለኝ ይሁን አዲስ አመት ነው አዲስ ሰሞን አለብን ለዛ አሁን ወረቀትና ስክሪፕት ትሽ የሚቀጥለው አመት አላማችን መጻፍ አለብን እያመቱ እንደዛ ይያለ ምንም የተቀየረ ነገር የለም ግን እሺ ቀጥል ሁሉ ነምበር 1 በጣም እየተዝረጠረች ስለሆነ 20 ኪሎ ባንደር ውስጥ መቀነስ አለብሽ እንዴት ነው 20 ኪሎ ባንደር የሚቀነሰው አው በሌላ ቋንቋ ስንተረጉም እኮ 3 ቀን ወርካውት አድርገሽ ማቆም እንደማለት ነው ምን አይ ምንም ያይ በጣም ጎበዝ በርቺ ለማለት ፈልጌ ነው ጎል ነምበር 2 100 መጻፍ አንብቦ መጨረስ አንድ መጻፍ ማንበብ ያቀተን እንዴት ነው 100 ምን ጨርሰው ያው በሌላ ቋንቋ አንድ መጻፍ ላይ አንድ አመት መፍጀት እንደማለት ነው አይ you are amazing never say never ለማለት ፈልጌ ነው ባይ በየአመቱ እንደዚህ እየጻፈን ምንም አንቀየር ከሆነ ምን ጥቀማለሁ አዲስ ሆናለሁ ብለሽ ራስሽን ለመፈከት ነው መቼም ነው ማንቀየረው ያው ልጅ ሚካኤል ሲኮረኮር ይለናል እስቲ መነጽር አርጋ ነው እቲ ቲክቶከር እቲ እውነትም ልጅ ሚካኤል ይመስላል እስቲ እንዴ ይላል እንጂ ኩርኮራ አትኩርኩርኛ ረፊያ አንጀል እታያ ረፊያ አትኩርኩርኛ ረፊያ ረፊያ አይሆንማ አቁሚያ ረፊያ አንጀል ረፊያ እዴ ዮባ ዮቤ
ሁርኮራ ሚል ዘፈን ደስራ እንዴ ሐሳብ መጣልኛ እናገርና ምርጦች የዛሬ ፈታ ዘና ይሄን ይመስል ነበር ስለተከታተላችሁኝ ከልብ አመሰግናለሁ በቀጣይ አዝናኝና አስተማሪ ቪዲዮዎች ጋር እንገናኛለን ላይክ እና ሰብስክራይብ ማድረጋችሁን እንዳትዘነጉ ቻው